የነቢያት መጎናጸፊያ እያንዳንዱ ሰው በእጆቹ ይሄንን ማንትል ይይዛል ሐሙስ በአዲስ አበባ እያንዳንዱ ይሄንን መጎናጸፊያ ይይዛል የመጎናጸፊያ ቀን ነው በህይወታችሁ ያሉ ማንኛውም ዮርዳኖሶቻችሁን እየከፈላችሁ ከዚህ በኋላ የሚገጥማችሁን ሁሉ በእግዚአብሔር ፊት እየከፈላችሁ የምትታልፉበት የተአምራት መጎናጸፊያ ለእያንዳንዱ በጆች የሚሰጥበት ቀን ነው ኢየሱስ የተባረከውን ሐሙስ በ23 ይጀምራል በ26 ደግሞ እሁድ የዛሬ ሳምንት በብሾፍቱ እንደዚሁ የማንትል ዴይ ይከተላል ከዛ ማክሰኞ ደግሞ በ28 እንዲሁ ይከተላል ኢየሱስ የተባረከው መጽሐፈ ነገሥት ካል ምዕራፍ 2 ከቁጥር 14 ላይ እንዲህ ይላል ከኤልያስም የወደቀው መጎናጸፊያ ወስዶ ውሃውን መታና የኤልያስ አምላክ እግዚአብሔር ወዴት ነው አለ ውሃውንም በመታ ጊዜ ወዲና ወዲ ተከፈለ ኤልሳም ተሻገረ እንደሚለው ድንቅ የሆነ በመጎናጸፊያ ላይ የሚጸለይበት ልዩ ፕሮግራም በሁሉም የቤተ ክርስቲያናችን አጥቢያ ተዘጋጀ ነፍሳትን ከየትኛውም ደዌ ለመፈወስና ካጋንንት ስራት ነፃ ለማውጣት በተዘጋጀው ልዩ የቤተ ክርስቲያናችን ፕሮግራም ላይ በጽኑ ህመም ለሚሰቃዩ መውረድ ለማይችሉ እንዲሁም ለፋይናንስ ለስራ ለትዳር ጭንገፋ ነብይ ደረሰ ላቀው በስፋት የሚጸልይ ስለሆነ በሀገራችን ኢትዮጵያና በአካባቢዋ ለምትገኙ ይህን ፕሮግራም አሰናድተንላችኋል ሐሙስ የካቲት 23 ቀን በአዲስ አበባ ሳሪስ አቦ እርሻ መሳሪያዎች ኮርፖሬሽን ፊት ለፊት በምትገኘው በቁጥር 2 የቤተ ክርስቲያናችን አጥቢያ ወይም ሚራክል አጥቢያ እሁድ የካቲት 26 እና ማክሰኞ የካቲት 28 በቢሾፍቱ የተቀበሉ እግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተ ክርስቲያን ጋር በመተባበር ታዲያ በዚህ መንፈሳዊና ልዩ ፕሮግራም ላይ በመገኘት ፈውሶን በረከቶንና ተአምራቶን ይቀበሉ ከቀባቱ ወፍረት የተነሳ ቀንበር ይሰበራል አንዊንቲንግ